سلام تنستلن هنو كاريد نن كا ريبورتر سموناوي زيناوي مسانادو غار با كباد اما تالل ونجل تترترو كسيت مسرر تباتشو يت انتايت سيبي عربنجوش مهابر پريزدانت وان ناس احفينا يسترادرنا تقلال لاغل قلو تحالافي يت كساسو باتكسن دي قوارت اللاچو پريزدانت گرماول دي جورجيز لفت منيستير يس افوت دبدابي ودك مدرقون منچوش لريبورتر قلسون የአርበኞች ማህበር ፕሬዝዳንት ሊቀትጉሃን አስተጣቂ አባተ ለፕሬዝዳንት ግርማ በጻፉላቸው የመማጸኛ ደብዳቤ አማካይነት ክሳቸው እንዲቋረጥላቸው ወይም በይቅርታ እንዲታለፉ ፕሬዝዳንቱ ደብዳቤውን የጻፉት ለአቶ ብርሃኑ ጸጋዬ የፍትህ ሚኒስትር ዴኤታ መሆኑን ምንጮች አረጋግጠዋል። ፕሬዝዳንት ግርማ ተጠርጣሪዎቹ በአገራቸው የጀግንነት ታሪክ ከፍተኛ ቦታ እንዳላቸው ለአገር ልማትም በአሁን ጊዜ ከፍተኛ አገዛ ያደረጉ መሆናቸውንና እድሜያቸውም የገፋ መሆኑን በመግለጽ መንግስት ይቅርታ አድርጎላቸው ክሳቸው እንዲቋረጥ በደብዳቤ መጠየቃቸውን ምንጮች አስረድተዋል። ፕሬዝዳንቱ ግንቦት 29 ቀን 2005 ዓ.ም ተመረተ የጻፉትን ደብዳቤ የተመለከቱት የፍትህ ሚኒስቴር ባለስልጣናት ጥያቄው ተገቢ አለመሆኑን ግለሰቦቹም የተጠረጠሩበትን የወንጀል ድርጊት ፍርድ ቤት ቀርቦ በሚደረግ የግራቀኝ ክርክርና የህግ ሂደት ብቻ የሚታይ መሆኑን በመግለጽ ጥያቄውን ውድቅ እንዳደረጉት ምንጮች አስታውቀዋል። በከባድ ማታለል ወንጀል ተጠርጥረው በፌደራል ከፍተኛ ፍርድ ቤት ለደታ ምድብ 8ኛ ወንጀል ችሎት ክስ የቀረበባቸው ሌሎች የኢትዮጵያ አርበኞች ማህበር አመራሮች ዋና ጸሐፊው አስራ አለቃ ጸጣርጌ አያሌውና ያስተዳደርና ተቀላላ አገልግሎት ኃላፊ አቶ በቀለ ሻሮ ናቸው። እነ ሊቀቱ ጓሃን አስተጣቂ አባቴ የተጠረጠሩበት ወንጀል የአዲስ አበባ ከተማ አስተዳደር ከንቲባ የነበሩት አቶ አርከበ ቁባይ አቅመደካማ ለሆኑ አባት አርበኞች የፈቀዱላቸውን 25 ኮንዶሚኒየም ቤቶች ለግል ጥቅም አውለዋል። ከሚያከራዩአቸው ህንጻዎች ከሚያገኙት ገቢ ላይ ያከራይ ተከራይ ግብር አለመክፈል ያላግባብ ወጪ ማድረግና በመሳሰሉ ተጠርጥሮ መከሰሳቸው ይታወሳል። ዋና ጸሐፊውና ያስተዳደርና ጠቅላላ አገልግሎት ኃላፊው እያንዳንዳቸው በ25000 ብር ዋስ መለቀቃቸውንና ፕሬዝዳንቱ ባለመቅረባቸው ታስረው እንዲቀርቡ በወቅቱ ትዛዝ መሰጠቱን ሪፖርተራችን ታምሩ ጽጌ ዘግቦታል። ወዝግብ ያስነሳው የአማራ ክልል ህዝብ ቁጥር ከአምስት አመት በኋላ ተስተካከለ። በ2001 ዓ.ም ይፋ በተደረገው ሶስተኛው የህዝብና ቤት ቆጠራ ውጤት መሰረት የአማራ ክልል ህዝብ ብዛት ከተገመተው በ2 ሚሊዮን አንሶ በመገኘቱ የፈጠረውን ወዝግብ ለመቅረፍ የህዝብ ተወካዮች ምክር ቤት በድጋሚ ጥናት እንዲካሄድ በወቅቱ በወሰነው መሰረት የክልሉ ህዝብ ቁጥር በ2.1 ሚሊዮን ከፍ ብሎ እንዲስተካከል የሚያስችል የእድገት ምጣኔ ተገኝቷል። የህዝብ ቆጠራ ኮሚሽን በፓርላማ ውሳኔ መሰረት በሁለት ቆጠራዎች መካከል የሚደረግ ኢንተርሴንሳል ጥናት በ2004 ዓ.ም በማካሄድ ያገኘውን ውጤት ለህዝብ ተወካዮች ምክር ቤት ሐሙስ ሰኔ 13 ቀን 2005 ዓ.ም አቅርቧል። የኮሚሽኑ ሊቀመንበር ምክትል ጠቅላይ ሚኒስትር ደመቀ መኮንን የኮሚሽኑ ጽፈት ቤት ኃላፊና የስታቲስቲክስ ባለስልጣን ዳይሬክተሯም ወይዘሮ ሳሚያ ዘካሪያ ለምክር ቤቱ ባቀረቡት ሪፖርት በ1999 ዓ.ም ምረትና በቀጣዩ ቆጠራ ጋም አጋማሽ ላይ በተደረገው ጥልቅ ጥናት በተገኘው ውጤት መሰረት የአማራ ክልል ህዝብ አመታዊ የእድገት ምጣኔ ከሌሎች ክልሎችና ከሀገር አቀፍ ምጣኔው በታች 1.73 በመቶ መሆኑ ስህተት ነበር ብለዋል። ትክክለኛው የክልሉ የእድገት ምጣኔም ከሀገር አቀፍ ምጣኔው ጋር ተቀራራቢ የ2.3 በመቶ እድገት እንዳለው በጥናት መረጋገጡን ለምክር ቤቱ አስረድተዋል። በዚህ መሰረት በተስተካከለው የ2.3 ዓመታዊ የእድገት ምጣኔ ሲሰላም የአማራ ክልል ህዝብ በ2004 ዓ.ም 19.2 ሚሊዮን መሆኑን ጥናቱን ማመልከቱን ከዚህ በኋላም በዚህ ምጣኔ መሰረት እንደሚሰላም በሪፖርታቸው ገልጸዋል። ሪፖርቱ ከቀረበ በኋላ ከምክር ቤቱ የተለያዩ ጥያቄዎች የቀረቡ ሲሆን አንድ የአማራ ክልል ተወካይ የክልሉ ህዝብ በተሳሳተ ምጣኔ ላለፉት 5 አመታት ሲሰላ በመቆየቱ ከፌደራል መንግስት የሚያገኘው የበጀት ድጎማ እንዲቀንስ ምክንያት በመሆናቹ ልትጠየቁ ይገባል ሲሉ ጣታቸውን በኮሚሽኑ ኃላፊዎች ላይ ቀስረዋል። ለቀረቡት ጥያቄዎች ምላሽ መስጠት የጀመሩት ወይዘሮ ሳሚያም የተፈጠረው ስህተት በርሳቸው ተቋም እንዳልሆነም ችግሩ የመነጨው ከሀገሪቱ የመረጃ ግብአት እጥረት መሆኑን አስረድተዋል። ዮሐንስ አምበርብር ዘግቦታል። በቅርቡ የተቋቋመው የአዲስ አበባ የመንገድና ትራንስፖርት ቢሮ ኃላፊ ሆኖ የተሾሙት አቶ ፈለቀ ኃይሌ ከኃላፊነታቸው ተነሱ። ከሰኔ 12 ቀን 2005 ዓ.ም ጀምሮ ከኃላፊነታቸው እንደተነሱ የሚገልጸው ደብዳቤ ለመነሳታቸው በዋና ምክንያትነት ያስቀመጠው
ከዳግማዊ ምኒልክ ሪፈራል ሆስፒታል እድሳት ጋር በተገናኘ ሙስና ተፈጽሟል በሚል ጥርጣሬ መሆኑን ምንጮች ጠቁመዋል። ሆስፒታሉ በተያዘለት የጊዜ ገደብ ካለመጠናቀቁም በተጨማሪ ታድሷል ወይም ተሰርቷል በሚያስብል ደረጃ ስራው አጥጋቢ እንዳልነበረ የገለጹት ምንጮቹ በወቅቱ ለግንባታው ወጥቷል የተባለው ወጪ ከፍተኛ እንደነበርም አስረድተዋል። ከሐላፊነታቸው መነሳታቸውን በቀጥታ ተነግሯቸው ሳይሆን ከሶስተኛ ወገን እንደሰሙ የሚናገሩት የአዲስ አበባ መንገድና ትራንስፖርት ቢሮ ኃላፊው አቶ ፈለቀ በበኩላቸው ከሐላፊነታቸው መነሳታቸውን ለሪፖርተር አረጋግጠዋል። አቶ ፈለቀ እንደገለጹት በስራ ምክንያት ባለፈው ሳምንት ለስራ ወጣ ብለው ነበር። የካክ ፍለ ከተማ ስራ አስፈጻሚ በነበሩበት ወቅት የዳግማዊ ምኒልክ መታሰቢያ ሆስፒታል ሲታደስ የቦርድ ኃላፊ ሆነው እድሳቱን የሚያስፈጽሙትም እሳቸው ነበሩ። ከስራው ጋር በተያያዘ አንዳንድ ጉዳዮች ከአራት ወራት በፊት እየተጣሩ እንደነበረንም እንደሚያውቁም ገልጸዋል። ስራውን በተመለከተ አንዳንድ ችግሮች አሉ በሚል እየተጣራ መሆኑንና ከስራው ጋር የተያያዘም ነገር ሊኖር እንደሚችል የገለጹት አቶ ፈለቀም በወቅቱ እሳቸው ኃላፊ ሆነው ስራውን ቢመሩትም ማኔጅመንቱንና የዲዛይን ግንባታ ክፍሉም አብሮ እንደነበር አስታውቀዋል። ታምሩ ጽጌ እንደዘገበው አንድነት ለዲሞክራሲና ለፍትህ ፓርቲ ባነሳቸው ልዩ ልዩ ጥያቄዎች ላይ በአዲስ አበባና በክልል ከተሞች ህዝባዊ ንቅናቄ ለማድረግ አቅጃለሁ አለ። የሚሊዮኖች ድምጽ ለነጻነት በሚል መሪ ቃል ለሶስት ወራት የሚያቆየው ህዝባዊ ንቅናቄ በመጀመሪያው ዙር በአንድ ወር ተኩል ጊዜ ውስጥ በአዲስ አበባ ከተማ በአደባባዮች ላይ ስድስት ህዝባዊ ስብሰባዎችን፣ በሶስት የክልል ከተሞች ደግሞ እንዲሁ በርካታ ህዝብ የሚሳተፍባቸው የትግል መርሃ ግብሮች መዘርጋቱን አንድነት አስታውቋል። የጸረ ሽብር ህጉ የኢትዮጵያውያንን በርካታ መብቶች የሚገፍና ከህገ መንግስቱ ጋር የሚጻረር በመሆኑ በሚሊዮኖች የሚቆጠር የተቃውሞ ድምፅ በማሰባሰብ እንዲሰረዝ የሚለው ሐሳብ አንዱ የህዝባዊው ንቅናቄው ዓላማ መሆኑን ፓርቲው ሰኔ 13 ቀን ባወጣው መግለጫ ተናግሯል። የድጋፍ ፊርማ በማሰባሰብና ሰላማዊ ሰልፍ በማካሄድም ይህንኑ የጸረ ሽብር አዋጅ ይሰረዝ ጥያቄ ለመንግስት ለማቅረብ እንዳቀደና የጸረ ሽብር ህጉንም ለማሰረዝ የሚሊዮኖችን ፊርማን በመያዝ ወደ ክስ እንደሚሄድም አስታውቋል። በገጠርና በከተማ እየተካሄደ ያለው ዜጎችን የማፈናቀልና የመሬት ቅርምት እንዲቆምና መፍትሄ እንዲያገኝ እንዲሁም የሥራ አጥነትና የኑሮ ውድነት እንዲቀረፍ የኢኮኖሚ ፖሊሲ ማሻሻያ እርምጃዎች እንዲወሰዱም ለመጠየቅ አስቧል። በንግዱ ማህበረሰብ ውስጥ ፍትሐዊ ውድድር እንዲኖር፣ ገዢው ፓርቲ ህግ አውጪና ነጋዴ የሚሆንበት ስርዓት እንዲያበቃና የግሉ ዘርፍ በልማት ውስጥ መታገል የንቅናቄው ዓላማዎች መሆናቸውን በመግለጫው አስታውቋል። ዘገባው የውድነህ ዘነበ ነው። የመንግስት የልማት ድርጅቶችን ወደ ግል ለማዛወር በሚካሄደው ጨረታም የመንግስት ድርጅቶች ዋነኛ ተሳታፊ የሆኑ መምጣታቸው የአግባብነት ጥያቄ አስነሳም። ጥያቄውን ያስነሱት የግል ባለሀብቶች የመንግስት ድርጅቶች በጨረታ ሲሳተፉ የተጋነነ ዋጋ ስለሚሰጡ የግል ባለሀብቶች ተወዳድረው አሸናፊ መሆን የማይታሰብ እየሆነ መምጣቱን አመልክተዋል። ሁኔታው ካልተሻሻለ የግል ባለሀብቶች በፕራይቬታይዜሽን ጨረታ ላይ ለመሳተፍ ተስፋ አስቆራጭ እየሆነባቸው መምጣቱን ሪፖርተራችን ያነጋገራቸው ባለሀብቶች ገልጸዋል። የልማት ድርጅቶቹ መልሰው ለሌላ የመንግስት ድርጅት የሚተላለፉ ከሆነም ጨረታ እንዲካሄድ ማድረግም አስፈላጊነቱ አጠያያቂ መሆኑን ባለሀብቶቹ ሳይናገሩ አላለፉም። ቀደም ሲል ወደ ግል እንዲዛወሩ የተወሰነባቸው የመንግስት የልማት ድርጅቶች ባቱ ኮንስትራክሽን፣ የውሃ ጉድጓድ ቁፋሮ ድርጅትና የባሌና አርሲ እርሻ ልማት ድርጅቶች የመንግስት ተቋማት የገዟቸው ሲሆን መሰንበቻውን የፕራይቬታይዜሽን ኤጀንሲ ቦሌ ማተሚያ ቤትን ለመሸጥ ባወጣው ጨረታም የመንግስት ተቋም የሆነው ኮሜርሻል ኖሚኒስ ከፍተኛ ገንዘብ በማቅረብ ማተሚያ ቤቱን ለመረከብ ጫፍ ላይ ደርሷል። በአዋጅ ቁጥር 146 ህዝባር 1998 መሰረት ፕራይቬታይዜሽን ማለት የመንግስት ልማት ድርጅቶችን የተወሰነ ክፍል ንብረት ወይም በመንግስት የተያዘን አክሲዮን ድርሻ በሽያጭ ወደ ግል ማስተላለፍ ሆኖ እያለ ለምን ከዚህ በተቃራኒ ይፈጸማል ሲሉም ጠይቀዋል። ውድነህ ዘነበ ዘግቦታል። የግብፅ ፕሬዝዳንት መሐመድ ሙርሲ አንደኛ ዓመት በዓለ ሲመታቸውን የሚያከብሩበትን ሰኔ 23 ቀን 2005 ዓ.ም በከፍተኛ ህዝባዊ ተቃውሞ የስልጣናቸው መጨረሻ ለማድረግ ተቃዋሚዎች የ15 ሚሊዮን ግብፃውያን ፊርማ ማሰባሰባቸውን አስታወቁ። ሬበል በሚል ስያሜ የተሰባሰቡት የግብፅ ተቃዋሚዎች
የቀድሞውን ፕሬዝዳንት ሆስኒ ሙባረክን ከስልጣን ያስወገደው አብዮት አሁን ደግሞ ሙርሲን ከስልጣናቸው ያባረራል ማለታቸውን የግብጽ ሚዲያዎች የዘገቡ ሲሆን ሙርሲና ሙስሊም ብራዘርሁድ የግብጽን አብዮት ጥያቄዎች ባለመመለሳቸው አብዮቱ እንደገና ተጀምሯል ሲሉም አስታውቀዋል። መሐመድ ሙርሲ በህዝባዊ አብዮቱ የቀረቡ ጥያቄዎችን ካለመመለሳቸው በላይ የኢትዮጵያን ታላቁ የህዳሴ ግድብ ለፖለቲካ ዓላማ ሊጠቀሙበት መፈለጋቸው በተቃዋሚዎቻቸው አስተችቷቸዋል። ፕሬዝዳንቱ በዲሞክራሲያዊ መንገድ የተመረጡ ስለሆኑ የሚቀጥሉትን 3 አመታት አገሪቱን የመምራት ህጋዊ መሰረት አላቸው ቢባልም ተቃዋሚዎች ግን ግብጽ አሁንም ያልተመለሱ ጥያቄዎች ስላሏትና አብዮቱን በመቀጠሉ የፕሬዝዳንቱ ተቀባይነት መሰረት የለውም ብለዋል። ወሳኙ ቀንም ሰኔ 23 ነው ሲሉ የከረረ ሙግት አቅርበዋል። በሌላ ዜና ደቡብ ሱዳን የአባይ ተፋሰስ የትብብር ማዕቀፍ ስምምነት ለመፈረም ዝግጁ መሆኗን አስታወቀች። የቅኝ ግዛት ስምምነቶችን የሚተካውን ይህን ስምምነት ለመፈረም ደቡብ ሱዳን ዝግጁ መሆኗን የመስኖና የውሃ ሚኒስትሩ ፖል ማዮም አኬክ አስታውቀዋል። ሚኒስትሩ አገራቸው በስምምነቱ ላይ ፊርማውን እንደምታኖርና ፓርላማቸውም በቅርቡ እንደሚያጸድቀው ማረጋገጫ ሳይሰጡ አላለፉም። ኢትዮጵያም አባይን አስተማማኝና ዘላቂ በሆነ መንገድ ማልማት የምትችለው አገራዊ መግባባት ላይ የተመሰረተ ስትራቴጂ ስትከተል ነው ሲል የኢትዮጵያ ፌደራላዊ ዲሞክራሲያዊ አንድነት መድረክ አስታወቀ። መድረክ ሰኔ 13 ቀን በአባይ ወንዝ መጠቀም ተፈጥሯዊና ህጋዊ መብታችን ነው በሚል ርዕስ ባወጣው ጋዜጣዊ መግለጫ ሰሞኑን የግብጽ መንግስት በኢትዮጵያ ላይ የሰነዘረ ያለውን ዛቻና ማስፈራሪያ አጥብቆ እንደሚቃወም ገልጾም በግብጽና በኢትዮጵያ መካከል ያለውን ችግር በብቃትና በአስተማማኝ መንገድ ለመመከት አገራዊ መግባባት ያስፈልጋል ብሎ እንደሚያምን አስታውቋል። መድረክ በ21ኛው ክፍለ ዘመን የውሃ ፖለቲካ የጠባጫሪነት መንስኤ ሊሆን እንደሚችል በማጤን ቀደም ብሎ ሊነሱ የሚችሉ ማናቸውንም ትንኮሳዎች ለመቋቋም የግድቡ ሥራ ከመጀመሩ በፊት በቂ ዝግጅት ስለመደረጉና ከአባይ ተጋሪ አገሮች ጋር አስተማማኝ ውይይት ስለመደረጉ የነበረውን ስጋት መግለጹንም አስታውሷል። ሰሞኑን በግብጽና በኢትዮጵያ መካከል የተነሳው ውዝግብ መድረክ የግድቡ ግንባታ ሲጀመር ትኩረት ያሻቸዋል ባላቸው ጉዳዮች ማዕቀፍ ውስጥ መሆናቸውን ገልጾ እነዚህን ችግሮች ሊከሰቱ እንደሚችሉ በመተንበይ መንግስትን አሳስቦ እንደነበር አውስቷል። ግብጽ ተጽዕኖ ለመፍጠር ያስቀመጠቻቸውን ነጥቦች መድረክ ቀደም ሲል መንግስት እንዲያጤነው ሐሳብ አቅርቦ እንደነበረ አስታውሶ በአሁኑ ወቅት እነዚህ አስተሳሰቦች ጊዜ ያለፈባቸው ስለሆነ በአሁኑ ወቅት የሚፈጠሩ አለመግባባቶችን በድርድር እንጂ በኃይል ለመፍታት መሞከር እንደሌለባቸው አሳስቧል። አስተማማኝ የአገር መከላከልና ደህንነት እውን ሊሆን የሚችለው በወሳኝ አገራዊ ጉዳዮች ዙሪያ መንግስት ከዜጎች ከማህበረሰቡና ከፖለቲካ ፓርቲዎች ጋር መግባባት ሲችል እንደሆነ አስረድቶም መንግስት ውይይት ለማድረግ መቁረጥ እንዳለበት አስገንዝቧል። ዘገባው የውድነህ ዘነበ ነው። የጠቅላይ ፍርድ ቤት ፕሬዝዳንት ፍርድ ቤቶች በመንግስት ጫና ስር አይደሉም አሉ። ፕሬዝዳንቱ አቶ ተገኔ ጌታነህ የ11 ወራት የሥራ አፈጻጸም ሪፖርታቸውን ለህዝብ ተወካዮች ምክር ቤት ባለፈው ሳምንት ባቀረቡበት ወቅት ዳኞች በጉቦና በመንግስት ባለስልጣናት ተጽዕኖ ውስጥ በመውደቅ ነፃነታቸውን ማጣታቸውንና ፍትህም እየተዛባ ነው በሚል ከምክር ቤቱ አባል የቀረበላቸውን ጥያቄን ያስተባበሉበት ነው። ብቸኛው የተቃዋሚ ፓርቲ ተወካይ አቶ ግርማ ሰይፉ የጠቅላይ ፍርድ ቤቱ ፕሬዝዳንት ሪፖርታቸውን ካቀረቡ በኋላ ባነሱት ጥያቄ የመንግስት ባለስልጣናት በፍርድ ቤት የተያዙ ጉዳዮችን ጣልቃ በመግባት ያስቆማሉ፣ ዳኞችም በሙስናና በጉቦ ፍትህ እያዛቡ ነው፣ በአጠቃላይ ፍርድ ቤቶች በመንግስት ተጽዕኖ ይደረግባቸዋል በማለት ፍርድ ቤቶች ምን ያህል ከመንግስት ተጽዕኖ ናቸው ነፃ ናቸው የሚል ጥያቄም አቅርበዋል። አቶ ተገኔ የመንግስት ጫና መገለጫው ምንድን ነው በሚል ጥያቄ አዘል አስተያየት በመስጠት አለ የተባለውን የመንግስት ጫና ያስተባበሉት የምንሰራውም በህገ መንግስቱ መሰረት የፍርድ ቤቶች ነፃነት የተረጋገጠ እንደሆነ ተገንዝበን ነው በማለት ነው። በመንግስት ጫና የታየ ወይም የተቀለበሰ ጉዳይ ካለም ይቅረብና መወያየት ይቻላል ብለዋል። ሙስናና ጉቦ አለ የተባለው ግን እውነት ነው በማለት በዚህ ረገድ የቀረበውን ጥያቄ ፕሬዝዳንቱ አረጋግጠዋል። ዮሐንስ አንበርብር እንደዘገበው በአፍሪካ ጎዳና ቦሌ መንገድ ዳርና ዳር የሚገኙ የንግዱ ማህበረሰብ አባላትና የአዲስ አበባ አስተዳደር በመኪና ማቆሚያ ፓርኪንግ ምክንያት ውዝግብ ውስጥ ገቡ።
በፓርኪንግ ጦት ንግድ የተቀዛቀዘባቸውና የተበሳጩ የቦሌ መንገድ ነጋዴዎች ቅሬታቸውን ሰኔ 12 ቀን የገለጹት በመንገዱ ጠርዝ ተሽከርካሪዎችን ማቆም ክልክል መሆኑን ተከትሎ ቅሬታቸውን ለአዲስ አበባ ከተማ አስተዳደር ባቀረቡበት ወቅት ነው። ቅሬታቸውን ለአስተዳደሩ ካቀረቡ የንግድ ድርጅቶች መካከል የኃይሌ ገብረስላሴ ኩባንያዎች፣ ዲኤች ገዳ ህንጻም፣ ቦስተን ፓርትነርስ፣ ፍሬንድሺፕ ቢዝነስ ግሩፕ፣ ስናፕ ሆቴል፣ ዋሳማር ሆቴል፣ ኬዜድ ሆቴል፣ ቦሌ ሚኒ፣ ላፓራዜን እና ሳይኬክ ቤቶች ይገኙበታል። የቦሌ መንገድ ግንባታ እስከሚጠናቀቅ በትዕግስት ሲጠብቁ መቆየታቸውን የገለጹት ድርጅቶቹ ግንባታው ተጠናቆ የተሟሟቀ የንግድ ስራን ሲጠብቁ ያልጠበቁት ችግር እየገጠማቸው መሆኑን ተናግረዋል። የአዲስ አበባ አስተዳደር ግን የቦሌ መንገድ የአገሪቱ ከፍተኛ ባለስልጣናት፣ የውጭ አገር መሪዎችና ዓለም አቀፍ ተቋማትን የሚመሩ ሰዎች የሚገቡበትና የሚወጡበት ዋና መንገድ በመሆኑ የትራፊክ እንቅስቃሴን ከሚያስተጓጉሉ ችግሮች ነፃ መሆን አለበት የሚል እምነት በመያዙ ቅሬታውን የሚቀበለው አልመሰለም። ውድነህ ዘነበ ዘግቦታል። በጉዲፈቻ ወደ አሜሪካ የሚገቡ ህፃናት የሚሄዱበትን ስርዓት ለማሻሻልና በኢትዮጵያና በአሜሪካ መካከል በዘርፉ ያለውን ትብብር ለማጠናከር አዲስ የቅድመ ጉዲፈቻ ምርመራ ያሰራር ስርዓት ይፋ ተደረገ። አዲስ አበባ የሚገኘው የአሜሪካ ኤምባሲ ሰኔ 13 ቀን ባወጣው መግለጫ እንዳስታወቀው አዲሱ አሰራር ይፋ የተደረገው ኤምባሲውና የሴቶች የህፃናትና የወጣቶች ጉዳይ ሚኒስቴር በደረሱበት ስምምነት መሰረት ነው ብለዋል። የቅድመ ጉዲፈቻ ምርመራ አሰራር የአሜሪካና የኢትዮጵያ መንግስታት በጋራ ሆኖ በአሜሪካውያን ቤተሰቦች የሚከናወንና እያንዳንዱ ጉዲፈቻ ስነ ምግባርን በተላበሰ ግልጽ በሆነና የህፃኑን ጥቅም ባስጠበቀ ሁኔታ መከናወኑን እንዲያረጋግጡ ያስችላቸዋል በማለት በኢትዮጵያ የአሜሪካ አምባሳደር ዶናልድ ቡዝ መናገራቸውን መግለጫው አስረድቷል። ዳዊት ታዬ ዘግቦታል። ለመንግስት ሰራተኞች ከሐምሌ 1 ቀን 2005 ዓ.ም ምረት እስከ ሰኔ 30 2006 ዓ.ም ምረት ድረስ ባለው የበጀት ዓመት ውስጥ ምንም አይነት የደሞዝ ጭማሪ እንደማይደረግ ተገለጸ። በቀጣዩ የበጀት ዓመት የደሞዝ ጭማሪው እንደማይደረግ የተገለጸው ሰኔ 14 ቀን የፓርላማው የበጀትና የፋይናንስ ቋሚ ኮሚቴ ከገንዘብና ኢኮኖሚ ልማት ሚኒስቴር ጋር በመሆን ለ2006 በጀት ዓመት በቀረበው ረቂቅ በጀት ከባለድርሻ አካላት ጋር ባደረጉት ውይይት ላይ ነው። ከ67 በላይ የክልል የፌዴራል መስሪያ ቤቶችና የዘርፍ ማህበራት ተወካዮች በተገኙበት ለቀጣዩ የበጀት ዓመት በቀረበው 154.9 ቢሊዮን ብር በጀት ላይ ውይይት በተደረገበት አጋጣሚ በተለይ ለመንግሥት ሠራተኞች እየተከፈለ ያለው ደሞዝ ከግል መስሪያ ቤት ሰራተኞች ጋር ሲነጻጸር ዝቅተኛ መሆኑን ተወያዮቹ በምሳሌ ጠቅሰው አስረድተዋል። አንድ ዝቅተኛ የመንግስት ሰራተኛ የወር ደሞዝ 450 ብር በመሆኑ በቀን ሲሰላ 15 ብር መሆኑን የገለጹት ተወካዮቹ በግል ስራ የተሰማራም አንድ የቀን ሰራተኛ በወር እስከ 1250 ብር እንደሚያገኝ ጠቁመዋል። የበጀትና ፋይናንስ ቋሚ ኮሚቴ ሰብሳቢ አቶ ዋና ዋኬ ከገንዘብና ኢኮኖሚ ልማት ሚኒስትር ሱፊያን አህመድ እና ከሚኒስትር ዴኤታው ዶክተር አብርሃ ተከስተ ጋር በሰጡት ማብራሪያ በአገሪቱ እየተከናወኑ በሚገኙ ልማቶችና የተለያዩ ክንውኖች በበጀት ዓመቱ ደሞዝ ሊጨመር እንደማይችል ነው ታምሩ ጽጌ ዘግቦታል። በሁለት ወንድ ሕፃናት ላይ ግብረ ሰዶም በመፈጸም ወንጀል ተጠርጥረው በማረሚያ ቤት በሚገኙት የካራክተር ሆልማርክ አካዳሚ መምህራን ላይ የአቃቤ ሕግ ምስክሮች ሰኔ 14 ቀን ፍርድ ቤት ቀርበው ይሰማሉ ቢባልም ሳይሰሙ ቀርተዋል። በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ሰባተኛ ወንጀል ችሎት ቀርበው ይሰማሉ ተብለው ከነበሩት የፌዴራል አቃቤ ሕግ ምስክሮች መቅረብ ያልቻሉት ምስክሮችን እንዲያቀርብ ትዕዛዝ የተላለፈለት የአዲስ አበባ ከተማ ፖሊስ ኮሚሽን ትዕዛዙ ዘግይቶ ሰኔ 13 ቀን ስለደረሰው መሆኑን ፍርድ ቤቱ አስታውቋል። በሌላ በኩል ተጠርጣሪዎች በማረሚያ ቤት አንድ ላይ እንዲሆኑ እንዲታዘዝላቸው ያቀረቡትን ጥያቄ በሚመለከት ከማረሚያ ቤቱ ማብራሪያም ለፍርድ ቤቱ መላኩንና ማረሚያ ቤቱ ታራሚዎችን የሚይዘው በሚመቸው አኳኋን መሆኑን በመጥቀስ ተጠርጣሪዎቹን በሶስት ቀጠናዎች ከፋፍሎ መያዙን አስረድቷል። በሌላ በኩል የተጠረጠሩበት ወንጀል እውነት መሆኑ ከተረጋገጠም ወደ ሌሎች እንዳይዛመት ለመጠንቀቅ መሆኑን መግለጹን ፍርድ ቤቱ ለችሎቱ ታዳሚዎችና ተጠርጣሪዎች ያስታወቀ ሲሆን ጉዳዩን ለመመልከት ተለዋጭ ቀጠሮ ለሰኔ 28 ቀን
بوتسوانا لا يسمى الجبودل يتكلم بسبب تجربة الهونة تجواج أصدفو بمجنيته نوم. يهن نو تكتلو بيتيبي أجر قاس فيدريشن بتلايم لا تشجرو كتثني تتأيّك يتدر رجو أمراروم كهلا في نتون ديلك بملاجريتو حزب تكامون يقرب بتسيون يفيدريشنو أمراروم سنة أسراسوس كان بسات وجازت أو مغلتشام لا تشجرو تفاتني على تون أكلاتي فكاد الرجو هلام إرمي جندم يوسدنام عند تقوامهم أمر أروج أمر هلا في نت عندهم يوسف قال صو ستة تون بيفهم نوال. ريبورتر أشني أنك أجرواتش يا سبورت كوميشن كوميشنر عبد السعيد تام. غوايو كهذب يتسمى لون أستيت من نشادركم. لغوايو بمكر واجن دام سرت ثوائتهم في تاي وساني ست قلبن أنت أبك علن بلوال. درجة أجناو نزجبو. يا تكبرات في تملكات وشاتشين وقتها يزينهم من السرادو أشين الزلا يا بكام. ተጨማሪ ዜናዎች ልዩ ልዩ አምዶቻችንን በኢሲፒያን ሪፖርተር ድረገጽ እንድትጎበኙ ባክብሮት እንጠይቃለን ክብረት ይስጥልን።